ውድ የትራቨል ቲዩብ ቤተሰቦቻችን እንዴት ናችሁ? ይኸው ትራቨል ቲዩብ እናንተን ለማዝናናት ወደ ተፈጥሯዊ ቦታዎች ጉዞ እያደረግን ነው። እንግዲህ እንደምታዩት መስከረም ወር ልምላሜው ሀገራችን ምን ያክል እንደምታምር ማየት ይቻላል። በተፈጥሮ የታደለች እንግዲህ አዝዕርቶቿ ፈክተው አደይ አበባው፣ ሳሮቹ፣ ዛፎቹ ሁሉ ነገር ልምላሜው ደስ የሚልበት ወር ነው። እውነት ለመናገር በጣም ደስ ይላል። አሁን ከሀርቡ 6 ኪሎ ሜትር አካባቢ ወጣ ብለን ወደ አንድ ተፈጥሯዊ ውብ ወደ ሆነ ፏፏቴ ወስዳችኋለሁ። እስከ ፏፏቴው ድረስ እንግዲህ እንደምታዩት የሀርቡ አዲስ መንደር እንግዲህ እንደምታዩት ማሽላው፣ በቆሎ፣ ጤፉ፣ አትክልቱ፣ መስኖ፣ በርበሬው ሁሉ ነገር የምታዩት እንግዲህ እጅግ በጣም ያምራል። ፓፓየው፣ ማንጎ፣ አቮካዶ እንግዲህ የአትክልት አካባቢ ነው። ይሄ አካባቢ ሁሌም ከትራቭል ቲዩብ ጋር ጉዟችሁን አድርጉ። ላይክ፣ ሰብስክራይብ፣ ሼር አድርጉ። ኮመንትም ስጡን። የእናንተ ሀሳብ አስተያየት ሁል ጊዜም ስራችን የተሻለ እንዲሆንና የበለጠ እንድንሰራ ያበረታታናል፣ ያግዘናል። በተለይ ደግሞ ሰብስክራይብ አድርጉ። ለእናታችሁ አግዙን። እንግዲህ ይህ የምታዩት መስኖ ነው። እንግዲህ በጣም አትክልት ያለበት አካባቢ ነው። አካባቢ በቆሎ እንደምታዩት በጣም ያስጎመዣል። ጥንቅሽ እንግዲህ እየተበላ ነው በአሁኑ ሰዓት። በቆሎም እንደምታዩት እንግዲህ ሀርቦዬ የሚባል ነገር የሚጠበስ አለ። በቆሎ ማለት ነው። እንግዲህ በተለይ ወጣቶች እያሳደዱ የሚበሉት ነው። እንግዲህ በዚህ ሰዓት የእሸት ወር ነውና ማለት ነው። የምታዩት ደግሞ ጤፍ ነው። ጤፍ እንግዲህ በዓለማችን እጅግ ተፈላጊ ንጥረ ነገር ያለው ነው በውስጡ። እንግዲህ ጤፍ በሀገራችን በኢትዮጵያ የመጀመሪያዋ ጤፍ አምራች ሀገር ናት። የምታዩት ብርቱካን ነው። እንግዲህ እየደረሰ ነው። አሁን መሰብሰቢያው ደርሷል። እንግዲህ እንደምታዩት ጤፎችን በርበሬ ነው። እዚህ እንግዲህ ቃሪያ አለ። በአጠቃላይ ወደዚህ አካባቢ ጎራ ካላችሁ ምንም የማታዩት ነገር አይኖርም ማለት ነው። ያያችሁ እንግዲህ አሁን ጉዟችን ወደ ፏፏቴው እየቀረብን ነው። ሆነ እናደርጋለን። ይህ እንግዲህ የምታዩት በጣም እንግዲህ እስከ ፏፏቴው ድረስ ትናንሽ የመስኖ ካናሎችን ለማሳያችሁ። እዚህ አካባቢ እንግዲህ አግሮ ቱሪዝም በጣም እየተጠቀሙበት ነው ማህበረሰቡ። እንደምታዩት ወንዙ ይኸው ዝም አለ። እንደምታዩት እንግዲህ ሁሉ እንግዲህ ፓፓ ማማ ኢትዮጵያ እኛ ሀገር እንግዲህ ምንም የሌለ ነገር የለም። ሁሉም ነገር አለ። የኢትዮጵያ ምድር በተፈጥሮ የታደለ በእንስሳት፣ በቤት ውስጥ እንስሳት፣ በዱር እንስሳት በአጠቃላይ በግብርናው፣ በታሪኩ እንግዲህ ሀገራችን የ3000 ዓመት ታሪክ ያላት ናት ይባላል። እንደምታውቁት እንግዲህ ከቅድመ አክሱም ዘመን
ፑንት እና ዳማት እንዲሁም የቅድመ አክሱም የያሃ ታሪክ የአክሱም ታሪክ እንግዲህ እያለ እስከ 21ኛው ክፍለ ዘመን ድረስ እንግዲህ ኢትዮጵያ ያላት ታሪክ እጅግ በጣም ግዙፍ ነው። ይህ አካባቢ ማን ይባላል ወንድሜ? የፏፏቴው ስም ምን ይባላል? ፍንጭፍቱ ፏፏቴ በጣም ረጅም ፏፏቴ ነው። እንግዲህ እንደምናየው ሰው የመጣ እዚህ ቦታ ላይ ይዝናናል ወይስ እናንተ እንዴት ታይታላችሁ? ለእናንተ እናንተስ እንደ ሀብት እንደ ምንም አይመስላችሁም አይደለ? ነገር ግን ይሄ ወደፊት በጣም ትልቅ የሚጎበኝ ቦታ ነው። ሰዎች ወደዚህ ቦታ መጥተው እንግዲህ የተለያዩ ክሊፕ ሙዚቃ ሊሰሩበት ይችላሉ። ሰዎች ፏፏቴውን ብቻ በማየት ተዝናንተው ሊሄዱ ይችላሉና እናንተ ግን ይሄንን እንደ ትልቅ ሀብት ወደፊት መቁጠር መቻል አለባችሁ። እኛም እቅዱ አለን። በተለይ በፏፏቴው አካባቢ እርሻ ያላችሁ ማህበረሰብ በብዙ ነገር ወደፊት ተጠቃሚ እንደምትሆኑ ተስፋ እናደርጋለን። አትክልቶች፣ የተለያዩ አትክልቶች ይኖራሉ። እንግዶች ወደዚህ ቦታ ላይ ወደፊት ሲመጡ ያው አትክልቶችን በማቅረብ ሌሎች ነገሮችን በማዘጋጀት ያው ተጠቃሚ መሆን ስለሚቻል ማለት ነው። ያው እግረ መንገዳችሁን ህይወታችሁ ቢሆንም እግረ መንገዳችሁን ሰው ሲመጣ ደግሞ እነዚህን ነገሮች አቅርቦ መስጠት እንዲህ አይነቱ አትክልት ተሰመርፋት ራሱ ሻይ ቡና ምናምን እንትን እያሉ ቢጠቀሙ እሱ ነው የሚሻለው። ሁሉንም ማስኬድ ይቻላል ማለት ነው። እንግዲህ ደግሞ ከአስፋልት በጣም ቅርብ ነው። ሰዎች ገለል ብለው እዚህ ቆም አድርገው በራሱ መኪናዊ በዚህ አለው። ያው ቆም አድርገው ከመንገድ ገለል ብለው እዚህ 1 ሰዓት 2 ሰዓት አሳልፈው ጎብኚዎች ሊያልፉ ይችላሉ። ቱሪስቶች በዚህ ሲያልፉ ያዩታል ማለት ነው። በቀላሉ ይታያል፣ ከርቀት ሆኖ ይታያል። ሲያዩትም ቀርበው ሲያዩትም ደግሞ እጅግ በጣም ማራኪ ቦታ ነው ማለት ነው። እንግዲህ ተጠቀማችሁ ምን ያድርገን። ተመልካቾቻችን እንግዲህ እንደምታዩት ይህ በሬ ላይ እየተመለጥኩ ነው። በጣም ትላልቅ ዛፎች አሉ። እንግዲህ ፏፏቴው በቅርብ ርቀት ላይ እንግዲህ እንደምታዩት ዛፎች እጅግ በጣም ደስ ይላሉ። እንግዲህ ይህ ፏፏቴ በጣም ደስ ይላል አወራረዱ። ክቡራትና ክቡራት ተመልካቾቻችን እንግዲህ ይህን ፏፏቴ እያያችሁ ነው። እንግዲህ ወደዚህ ፏፏቴ የመምጣት እድሉ ቢኖራችሁ መጥታችሁ ብትጎበኙት እንላለን። እውነት ለመናገር እጅግ በጣም የሚያስደምም የተፈጥሮን ቀልብ ልብን መግዛት የሚችል ፏፏቴ ነው። እንግዲህ ምናልባትም 200 ሜትር አካባቢ ይሆናል ርዝመቱ። እንግዲህ በጣም ረጅም ፏፏቴ ነው ማለት ነው። እንግዲህ እንደምታዩት ደግሞ የቀርበን እስኪ ቦታው ላይ እናስቃኛቸዋለን። ጉዟችሁ ከኛ ጋር ይሁን። እንደምታዩት በሬዎች እና ልጆች በሬዎቻቸውን እያጠጡ ነው።